ሰላም ለእናንተ ይሁን የጌታ ሰዎች፣ እንዴት ናችሁ? ጌታ ይመስገን። ዛሬ የምናየው ከልጅ ያለፈ ነቢይ፣ ከልጅ መውለድ ያለፈ ነቢይነት የሚል ነው። አንደኛ ሳሙኤል 1:9-10 እናየዋለን። ይሄ ቦታ ላይ ሲሎ የሚባል ቃል ሲሎ የሚባል ቦታ ነው የምናየው። በሲሎ የሚባል በየአመቱ አንድ የእግዚአብሔር ሴት እየተመላለሰች ጸልይ እንደነበረች መጽሐፍ ቅዱስ ይነግረናል። በጣም ሶስት ነገር ላስቀምጥላችሁ። ትለምን ነበረች ልጅ እንድታገኝ ሐና ነች። አዎ በየአመቱ ደጋግመዋለች። ሰከንድ ኦፈሪንግ ወይ ደግሞ መስዋዕት ዛት መጣ ነበር። አዎ በየአመቱ ታለቅስ ነበር። አዎ በየአመቱ። ታዲያ ምን ተገኘ በድንገት የመጨረሻ ጊዜ እግዚአብሔር የሰጣት ካላችሁ፣ ሁለት ነገር ነው። ነምበር 1 ልጅ አይደለም የሰጣት፣ ልጅ ብቻ ሳይሆን ነቢይ ነው የሰጣት። ከጫፍ እስከ ጫፍ እስራኤል መሬት ማይወድቅ የሱ ወርድ ሰው ደግሞ ቃላቶቹ መሬት ማይወድቁ ነው የሰጣት። ይሄ ነው ካሰብነው ከገመትነው በላይ የሚለው ኤፌሶን 3:20 ላይ የተፈጸመ። ምን ነው ባላችሁ፣ እዛን ጊዜ ያደረገችው ለየት ያለ ነገር እርምጃ ወሰደች። ብዙ ጊዜ ነው የምንጸልየው፣ ብዙ ጊዜ ነው የምንጾመው፣ ብዙ ጊዜ ነው በእግዚአብሔር ፊት የምንቀርበው፣ ብዙ ጊዜ ነው ኮንፌስ የምናደርገው። አክት ማለት ግን ሌላ ነው፣ እርምጃ መውሰድ ግን ሌላ ነው። እዛኔ አመት በአመት ከምትመጣባት ለየት ያደረጋት ነገር በዛን ቀን ጀምሮ መልአክ አልታያትም፣ እግዚአብሔር አልታያትም፣ የሆነ መንፈስ አልታያትም፣ የሆነ ትንቢት አልመጣላትም። ከዛን ቀን ጀምሮ ግን ማመን ብቻ ነው ያለብኝ መደጋገም አይደለም ብላ በከተማው እንደሷ ደስተኛ አልነበረም፣ ሀዘንተኛ ሆነ አልታየችም ይላል። ለየት የሚያደርገው ነገር አለ። ዛሬ ምሽት ነግራችሁ የጸለያችሁት ነገር አለ፣ የፈለጋችሁት ነገር አለ፣ ግን በተደጋጋሚ ግን ኖ ሞር አንድ ነገር ነግራችሁ፣ እግዚአብሔር የእርምጃ አምላክ ነው። ማርቆስ 10ኛው ቁጥር 46 ያለው አይነ ስውር ኢየሱስ ና ባለው ጊዜ አይነ ስውር እያለ አይገርማችሁም? አይነ ስውር እያለ ገና እንዲህ እያለ ነው እርምጃው የጀመረው። ክርስቶስ ሳየው ነው ያበራለት አይኑ። እርምጃ የማይወስዱ ሰዎች በጸሎት ሰበብ ረጅም ዓመታት ይወስዳል የሚሆን ነገር። አንዳንድ ሰዎች ስታገኛቸው ምን ነው የሚለዋቸው? እንዴት ነው? መቼም እየጸለይነን በቃ ቤታችን ዘግተን ፊቱን እየጠበቅነን በመጠበቅ ብቻ ይመጣ ነገር የለም። ወደ ባይብል ሴስ ትንቢት ኢሳያስ 4:27 እሱ የሚጠባበቁ አለ ኃይላቸው እንደ ንስር ይታደሳል ካለ በኋላ ይሮጣሉ። ኦ ማይ ጋድ! ለካ እሱን የሚጠባበቁ ይሮጣሉ፣ እርምጃ ይወስዳሉ፣ ከዛስ ይሄዳሉ። ለካ መሄድ ነው እግዚአብሔር መጠበቅ። አይደክሙም፣ አይደክሙም። ስለዚህ ለየት ያደረገው በሐና ጸሎት አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት ምንም መስ ሊያመጣለት አይቻልም። የባሏ መባባል ወይ ደግሞ የባሏ አይዞሽ ማለት የሰው አይዞሽ ምንም ለውጥ መምጣት አይቻልም። ስለዚህ አለ አምኜ እርምጃ መውሰድ ብቻ ነው ያለብኝ። ዛሬ እነግራቸዋለሁ። ሐና እንደሱ አይነ ስውር እንደሱ ነው ያደረገ። ካህናት በዮርዳኖስ ያለው ዮርዳኖስ ፊት ለፊታቸው እንዴት ተደቅነዋል! ይኸውልህ ማለፍ አይችልም እንግዲህ ተደቅነዋል። ኢየሩሳሌም እግዚአብሔር ደግሞ ዝም አላቸው ምን እስኪያደርጉ ብሎ እግራቸው ባነሱ ጊዜ ዝም ብለው በእምነት እሱ አልፎ ነገር ሰበረላቸው ይላል። አያችሁ፣ እግዚአብሔር እርምጃ ስትወስድ ነው የሚከተላችሁ። እየጠበቁኝ እየጸለዩኝ ብላችሁ ብቻ በአንድ ስብ ቤታችሁ መዝጋት አይደለም። እሱን የሚጠብቁ ይሮጣሉ፣ ይሄዳሉ፣ አይደክሙም፣ ይሮጣሉ፣ አይታክቱም። እንደ ንስር ንስር አንድ ቤት አይደለም። ንስር ባይዞ ማረጅ መሞትም ያለ መሞት ራሱ ነው የሚወስነው። 40 ዓመት ሲደርሰው ልቀጥል ወይስ ላይቀጥል ብሎ ላይ ተራራ ወጥሎ ራሱ ከራሱ ጋር የሚማከር ያው ክንቲቶቹ ያረጁ እንደሆነ ነቅሎ አዲሱ ነው ሊመጣ ይችላል። መሞት ከፈለገው ደግሞ እዛ ሲሞቱም ራሱ በተራራ ነው የሚሞተው፣ በተራራ ላይ ነው የሚሞተው። ምን አይነት ዘር ነው? ምን አይነት እንስሳ ነው? አይገርማችሁም? እንደ ንስር የተመሰለው ለዚህ ነው። እኔ የምለው እስክ ብሎ አባት ከዛሬ ቀን ጀምሮ የጸለይኩትን ወደ እርምጃ ቀይረዋለሁ በጌታ በኢየሱስ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1/2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።